ታዋቂ ሰዎች በመልክ ማንን መስላለው ብለ ታስባለህ? ቴዲ አፍሮን ካረበ ጋር ነው የመጣሁት። አንድ 6 አመት ከ6 ወር ምናምን ቆይቼ አፈር ግጬ ነው በእምነት ጉዳይ እንደምጣላ አቆ ነበር። እምነቷን ከቀየረች አሁንም እኔ ይቀበላታል። ፕሮቴስታንት ፕሮቴስታንትን ነው የሚያገባው። በራሱ ወንጀል ነው። ከ3 አመት እስከ 15 አመት በሚደርስ ጽኑ እስራት ያስቀጣል። ይህ የድንቃ ድንቅ ዩቲዩብ ነው። Subscribe, like ማድረግ እንዳትረሱ። ሰላም ሰላም ዘንባባውያን እንዴት ናችሁ? ሰላም ነው? ሁሉ አማን ነው? እኔ በጣም ደህና ነኝ። በጣም ያው ትንሽ እየጠፋሁ አስቸገርኩ እንጂ በጣም ደህና ነኝ። ባለፈው ሳምንት የምጠፋበት ምክንያት ያው ዩቲዩብ ቅጣት ላይ ስለሆነ ቅጣቱን እስከሚጨርስ ድረስ ቪዲዮ መስራት አስጠላኝ እያልኩ ሁሉ ጊዜ ነግራቸዋለሁና አንድ ኮሜንት ላይ ምን ቢለኝ ጥሩ ነው? ድንቃ ድንቅ ያንተ ዩቲዩብ መቼ ነው ከቅጣት የሚወጣው አለኝ። ያስብላል፣ የምር ያስብላል። ይኸውላችሁ ቪዲዮውን አፕሎድ ያደረግኩት ኦገስት 23 ነበረ። የቀጣይ ደግሞ ሴፕቴምበር 2 ነው። ዛሬ በፈረንጆች ኖቬምበር 24 ነው። ስለዚህ 3 ወር የሚሞላው ከቀጣይ ሳምንት በኋላ ነው ማለት ነው። እና ጀስት ሙድ ምናምን እያያዝኩ እንዳይመስላችሁ። በዚህ አጋጣሚ ግን በጣም እሳት የሆናችሁ ልጆች አላችሁ አሉ። እንዲህ የተቀጣይ ዩቲዩብ ሪፖርት የተደረገ ቲክቶክ እና ብቻ ችግር ያለበት ዩቲዩብም ሆነ ቲክቶክ ማስመለስ የምትችሉ እሳት የሆናችሁ ልጆች እንዳላችሁ ሰምቻለሁ። በሉ አሁኑ ኮንታክት አድርጉኝ። በዚህ ዋትሳፕ አናግሩኝ። ቲክቶክ አስቸግሮኛል፣ ዩቲዩብም እንደዚሁ አስቸግሮኛል። ዌልካም። ሲቀጥል ቲክቶኩን እየተጠቀምኩበት አይደለም። እንደምታዩት 351,000 ላይ ቆመ። ከአምስት ወር አንዴ ነው ቪዲዮ የምለቀው እና ካልተጠቀምኩበት ይሄንን ቲክቶክ ለሚጠቀም ሰው ለምን አልሸጠውም ብዬ አስቤያለሁ። የምሸጠው ደግሞ በጫራታ። ስለዚህ ያዋጣኛል በዚህን ያህል ልግዛ የምትሉ ሰዎች ካላችሁ አሁንም በዚህ ዋትሳፕ ጻፉልኝ። የተሻለ ዋጋ ላቀረበ ይሄንን ቻናል እሸጠዋለሁ። እናም ተከታዮቼ ዋጋ አውጥታችሁ አብራችሁ ልትሸጡ ነው። የሚገርም እድል እኮ ነው። ምን ያህል ዋጋ እንደምታወጡ በዛውም ታውቁታላችሁ። ልትሸጡ ነው። በስመ አብ ወልድ መንፈስ። መሸጣቸው ይቀር ያናሳዝንም ወይ? አማራጭ የለኝም። አንድ ማትሸጥ ልጅ ነበረች፣ በቃ እሷም ልትሸጥ ነው አብራ። ምንም ማድረግ አይቻልም እንግዲህ፣ ሲስተሙ ነው እናቱ። ለማንኛውም ዛሬ መነጋገሪያ በሆኑ ጉዳዮች ተመልሰን መጣናል። በሚያስቁት እንስቃለን፣ በሚያዝናኑት እንዝናናለን፣ በሚቆነጠጡት እንቆነጥጣለን። ማናባስ ነው እንክነው ያሟል። ያው ነው ያው ነው። አዎ አንቺ ግን ተይ፣ ግን ስጭኝ አንተ። አዎ ለእኔ ምን ነው አልሰጥም። ተይዋ አመዳ። አየሽ ትወጅኛለሽ። እንግዲህ ዛሬ ከምንመለከታቸው መነጋገሪያ ከሆኑ ጉዳዮች ውስጥ የመጀመሪያው ጉዳይ የእነ ዋንትያ ጉዳይ ነው። እኛ እንደፈራ ነው እኛ እንደጠበቅ ነው ተለያይተዋል። ተለያዩ ሲባል ኧረ ሰው ምን ይለናል? ግን በጣም የሚገርመውና ብዙዎችን ያነጋገረው ጉዳይ ደግሞ የተለያዩበት ጉዳይ ነው። ለማንኛውም ይህን ነገር በስፋት የምንመለከተው ይሆናል። ሌሎችም የሪያክሽን ቪዲዮዎች እንደተጠበቁ ናቸው። እናንተ ግን ስትገቡ ይህንን ቪዲዮ ላይክ አድርጉኝ ፈልጌው ነው። አዳዲስ ከሆናችሁ ለቤቱ ሰብስክራይብ እያደረጋችሁ ከኔ ጋር ቤተሰብ መሆን እንዳትረሱ። ይመቻችሁ። የማትወደውን ሰው ቡና ጥራ ስትባለ እናቴ ስትልሽ ሶስተኛ በረካ ጠጭ ብላሻለች። እንዲህ አቦሉስ? አቦሉንማ እኛ ጠጣ ነው። እናኔ አተላ እንደጠጣ ነው እንዴ የምታሩ? ሶስትዮ ደግሞ እሱ አክብሮስ ጦሮት ክብረ ወደባት ክብረ ሚስ ና ና አንተ እንዴት? እንዴት ነሽ? እግዚአብሔር ይመስገን። እዚህ ሰፈር ነኝ። ሞት? አዎ። እንዴ በእናትሽ እዚህ ሰፈር ነኝ። ከአረብ ሀገር ነው የመጣሁት። አንድ 6 አመት ከ6 ወር ምናምን ቆይቼ አፈር ግጬ ነው ድንጋይ በልቼ እሰው ሀገር የዋዛ አይደለም እና ሲመጣ ሀገር ብዙ ተቀያይራለች እና የሰው በጠፋብኝ። እዛ አካባቢ አንድ እጮኛ ነበረኝ። ማነስ? እንትን በርገና ይባላል። በርጉ አውቀዋለሁ። እሱ ያንቺ እጮኛ ነው እንዴ? አውቀዋለሁ። አንዷን የኔን ዘመድ እኮ አግብቷል። ኧረ አግብቷል። እሱ አግብቶ እኮ 6 ወልዷል። ባጃጇንማ ሽጧታል። ሞተሩንም ሽጦታል። ሰው ናት። ዋው
ዋው ማህሪቱን ትያለ ጀሪ በተለይ ከአረብ ሀገር የምትመለሱ እህቶቻችን እናንተ የምትበሉትን አበላል ለማሳየት ያረጋችሁ ትረን ብዙ ምስኪን የአረብ ሀገር እህቶቻችን እንደዚህ ነው የሚበሉት። አረብ ሀገር ላይ ሆነው በሚሰሩት ብር ሳይሰስቱ ሰው አለኝ ብለው አገር ቤት ይልካሉ። እሷ ባጃጅ ትገዛለች የሱን ኑሮ ለማሸነፍ ደፋ ቀና ትላለች። እሱ ግን የራሱን ስራ ውስጥ ለውስጥ እየሰራ ነው። ለሷ ጭራሽ አይጨነቅምና እንደዚህ አይነቱን ጣውረድ ለማሳየት የተጠቀምሽበት መንገድ የሌለ ተመችቶኛል። ምንም እንኳን ቀልድ ቢመስልም ግን ቁም ነገር አለው። ባዲስ ገባደው ይቅርታ ወደዚህ መግባት አልችልም ማለት ጥቁር ስለሆን ሬሲሲዝም ዘረኝነት በዚህ ዘመን እኔ እኮ እንደማንኛውም ሰው ሰው ነኝ። ከንተናል ወለድ ቢያል ተወለድኩም ወደዚህ ምድር ፈልጌያል መጣሁ። ጥቁር ስለሆንኩ ብቻ አትገባም ጥቁር ስለሆንኩ ነው አትገባም የተባልኩት አይደል? አረ ሰው ያረጋጋ የሴቶች እንትን ስለሆነ ነው አትገባም የተባልኩት። ያው ነው ሴት ስለሆነው አውነት ነው። አንዳንዴ በጣም እንቸኩላል። አትገባም ስትባል ለምን ብለ ብትጠይቅ መልሱ ይመለስልህ ነበር። እና ብዙ ጊዜ ለነገር አትቸኩሉ። ለጃሪ ዛሬ ተፈጥሮና ይሄው ተፈጥሮና እንስሳ ያሳየኝ ነው እንዴ? አው እስኪ ለጃሪ ስለ ጉራጌ ያቄ ሆና እንዴ እስኪ ጠይቅ እንዴ ልንጠይቀው ጠይቀው። ለጃሪ ወይ አቤት ማረፈት አለማለው እንዴ ነው አለን አለን አለ ተፈጥሮም ተመችቶኛል እንስሳውም ተመችቶኛል። ይመች ዋና እንስሳና ተፈጥሮ ሞዴል ስለ ጉራጌ አባባል የምታውቀው ነገር አለ እንዴ? ስለ ጉራጌ? አዎ አባባል ትንሽ ትንሽ ትንሽ። አዎ ስለ ጉራጌ አባባል ጉራግኛ? አዎ በግራጉኛ በግራጉኛ አውቃለሁ። እስኪ አንድ በል። የጀንገረንገረ ወስዶ ጎረጎረ። አረ ቢስሚል ምን ነው? ምን? የጀንገረንገረ ወስዶ ጎረጎረ ትርጉም ትርጉሙ አሳ ጎርጓሪ ዘንዶ ያወጣ እንደማለት ነው። አረ እንጂ የሚባል ነገር በዘራችን የሚል እንዴ? የሚባል ነገር በዘራችንም የለም እንዴ? በጉራግኛ አሳ ጎርጓሪ ዘንዶ ያወጣል ለማለት የጀንገረንገረ ወስዶ ጎረጎረ ነው የሚባለው? እንጃ እኔ አላቅም፣ እኔ ስለማላቅም። እስኪ ግን ትክክለኛ ፍቺውን ኮመንት ላይ አስቀምጡልኝ። አሳ ጎርጓሪ ዘንዶ ያወጣል ማለት በጉራግኛ ምንድን ነው? ኮመንት ላይ ጻፉልኝ። እንዴ አቡ አቡ አዲ አቡ እንዴ የህፃናት ፍቅር አስባችሁ እንዴ ምን ፎቶ የለነሱ ወይኔ ደስ ሲሉ ወይ በጣም ነው ደስ ሲሉ። በየት በኩል ይለም ይሄንን ቪዲዮ አሳያችሁ ለምን መሰላችሁ? አንዳንዴ የሰራችሁን ውጤት እንደዚህ በህዝብ ፊት ስታዩት ደስ ይላል። ማለት ይሄ ፊልም የሚባለው ይሄ ጥበብ የሚባለው ከሚሰጣችሁ አንድ ትልቁ በረከት የሰው መውደድ የሰው ፍቅር ይሰጣችኋል። ውድፈላ ዝም ብለህ እያታንተ አባት ነፊ እንዳሰሚ ይግና ኖ ሼም ጭራሽ ክፍል እዩ እንግዲህ ጉዴን ናፈከኝ ቶሎና ምናምን እያለች ትቀጥረኝ ታዝና ክፍል ትለኛለች። ወዳት አለሁና ላገኝ ማለቷን መስማት ቢጥመኝም ታዲያ ምን ያደርጋል ያቅሜን ቦታ እንደመርጥ እድል አትሰጠኝም። መዋደድ ኖሮ እንኳን የመተሳሰብን ስሜት ካላመጣ የግዴለሽ ፍቅር ጥንቅር ይበል ይቅር ባፍንጫዬ ይውጣ። በሃይማኖቱም ቢሆን በሕገ መንግሥቱ ተጽፎ በቀለም ጋባዥ ወንድ ብቻ የሚል አንቀጽ የለም። አይ በአንድ በኩል መልእክቱ ጥሩ ነው፣ እውነት ነው። ጋባዥ ወንድ ብቻ ነው የተባለ የተጻፈ ቦታ የለም። ኮመንቱ እሷ ስትበላ ምራቅህን ከምትወጣ አትበላ
የኔን ጥያቄ ነው። ምራቅህን ከምትውጥ እኮ ብትበላ ብርሃት ጥሩ ነበር። መክፈልህ እኮ አልቀረም። ስላልበላህ ትተውልኛለች ብለህ አስበህ ወይስ አንተ ስላልበላህ እሷ ትከፍላለች ብለህ? ኖ ሼም ብሮ። ሳሚ ደግሞ ምን አለ? እኔ ብቻ እኔ ግን ሆዳም ሴት የምታጋጥመኝ በእናታችሁ። ይሄ ምንን ያሳያል? ሳሚ በጣም ከብዙ ሴቶች ጋር ሙከራ አድርገሃል፣ የሙከራ ስርጭት አድርገሃል። የታክሲ ሰልፍ ላይ ነው ልቤን ይዞት የሄደው ዘፈን። ታክሲ ተሰልፎ ነው ልቤን ይዞት የጠፋው፣ ፈልጌ ሳላገኘው ከህመም እንዲልዳ ነይ ሱዳን ወይ ከሳሪስ ተነስቶ ቦሌ ሄዶ እንደሆን ቦሌ ትንሽ ተጫውቶ ፒያሳ ሜዶ እንደሆን ፈልጌ ሳላገኘው ከህመም እንዲልዳ ነይ ሱዳን። ዛሬም ተሰላፊ መንገደኛ ልቤም ሳያገኘው አርፎ አይተኛ። ዛሬም ተሰላፊ መንገደኛ ልቤም ሳያገኘው አርፎ አይተኛ። የታክሲ ሹፌሮች፣ ተራ አስከባሪዎች አደራችሁ። እቺን ልጅ ከማጣታችን በፊት ፎቶውን ባዮ ላይ እናስቀምጥላችኋለን። ወይ ልቧን መልስ ወይ አካሏን ጨምረው ሰደው። እኛ ጋር ዛን ያለችው በቃ እኛ ላይ ሙድ ያዛችሁብን ነው። በእውነት የሆነ ሙድ ፈጥረሽ ምናምን ስልኩን አትቀበይ። ከረፈፍ ሁልጊዜ እንዳስረዳውሽ ትርሽ ትርሽ። ገዝ እንዴ አማንዬ፣ ምን እየሰራ ነው? ደቁ ወጥቶልኝ እኮ አየገዛው ብራዘር። አያገዛህ ዛሬ? አዎ ዛሬ ገዛ። ኧረ ደህና ለእናት ሁለቱን እህላታል። ሁለት አህያ አንድ ቤት አለ እያለ ነው። በጣም ደስ የሚል ቀን ያሳለፍ ነው። በጣም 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 አሪፍ ቀን ነበር። ናድሩስ ማናት? አሎ አሎ፣ ስልኬ ነው። አሎ ፈውዙ ነው ላይ በደናዋይ። እሺ እሱስ ደንግጦ ይሁን። የአንቺ ከሮ መቅረታው ምን የሚሉት ነው? ስጢፎን እና ጆሲ ኢንተርቪው ላይ እስቲ ከዘፈናችሁ በድምጽ በሉልን ሲባሉ እስኪ እነ ስጢፎ ናቸው እንደዚህ የሚያደርጉት ያደርጋሉ። ግን እኮ አይ የምር እኮ ነው። እኔ ስጢፎን አንድ ቀን መድረክ ላይ ሲዘፍን ሰምቼው አላውቅም። እስኪ መድረክ ላይ ዘፈኑ እንደው ትንሽም ብትሆን የምር ዘፍናችሁ አሰሙን። እንደው ሌላው ቢቀር የዘገሊላሊት የሚለውን ዘፍናችሁ አሳዩ። የዘገሊላለት የዘገሊላለት ነይልኝ በኔ ሙት እያስተሬው ማርያም ያስተሬው ማርያም ጣለሁን የዘገሊላለት የዘገሊላለት ነይልኝ በኔ ሙት። ታዋቂ ሰዎች በመልክ ማንን እመስላለሁ ብለህ ታስባለህ? ቴዲ አፍሮን። ቴዲ አፍሮ ደስ ይላል። ከምር የትኛው ቴዲ አፍሮ ነው? ጋይስ እኛ ማናውቀው ጥቁር ቴዲ አፍሮ መጣ እንዴ? ወይ ቴዲ አፍሮ እንደው ቁጭ አንተ በምንም አትለያዩ። ከምር እንደው ቁጭ የምር እዚህ ቪዲዮ ላይ ካሜራማኑ ራሱ ነው የሳቀው። ያ ወንድ ማን ነው እያለ የሆነ ሰው አይቻለሁ እባክሽ ንገሪኝ እያላት ጭራሽ መጥቶ ሳ ማን ነው? Remember my cousin from my mother's father's side. You couldn't see from your mother's father's side? No, you're cheating on me. Who the fella? Who's that? ከተዋረዱ ላይ ቀር እንደዚህ ነው መዋረድ። እኔ እኮ የሚገርመኝ ሰው ላይ ስታዩት በጣም የሚያናደዳችሁ ራሳችሁ ስታረጉት ግን ኖርማል የሚመስላችሁ ሰዎች ሰላም ናችሁ? እንዴት ናችሁ? ኑ እስኪ ሳሙኝ፣ ኑ ኑ ሳሙኝ። ደግሞ ልትስመኝ ትመጣለች እንዴ ወደዚህ ጨምላቃ። ሌላው እንግዲህ መነጋገሪያ የሆነው ጉዳይ የነ ዋንትያ ጉዳይ ነው። በጣም ብዙዎችን ሲያነጋግሩ ቆይተዋል። ለትንሽ ጊዜም ቢሆን ኢቨን እስከ አባይ ቲቪ ድረስ ቀርበው ነበር። ታስታውሱ ከሆነ አባይ ቲቪ ላይ ቀርበው የራሳቸውን የሆነ የህይወት ተሞክሮ ተናግረው ነበረ። አባይ ቲቪ ከቀረቡ ከተወሰኑ ሳምንታት በኋላ ግን
ዛሬ ላይ ፍቻቸውን ሰማ። አይሆንም ከመጀመሪያው ስተት ነበር የእምነት ጉዳይ ምንም ሊያጣጥመን አልቻለ። እኔ ሚስቴን ካም በኋላ ሶሻል ሚዲያ ላይ በሪል ሪል ሚስቴን ከዚህ በኋላ ቪዲዮ ከብዙ ሴቶች ጋር ልሰራ ይችላል ግን ትክክለኛ የተባለች ሴት ከሆነች ትክክለኛ ለኔ የምትሆን ከሆነች ሶሻል ሚዲያ ላይ ባትወጣ መከራለ ባንወጣ በእምነት ጉዳይ እንደምጣላ አቆ ነበር። ግን ያው በሂደት ትቀየራለሽ ብዬ ነበር ማሰብ። ግን አንገቴ በቢላ ብላለች። አብሶ ልጅዋ በጣም ታዛዝናለች። በጣም ነው መወዳት። እኔን አባ ነው የምትለኝ ከኔ ትምርት ሰር። እምነቷን ከቀየረች አሁንም እኔ ይቀበላታል። እንግዲህ የነዋንትያ ጉዳይ ሚዲያ ላይ መነጋገሪያ ሆኗል። አንዳንዶቹ እሱ ላይ ይፈርዳሉ፣ አንዳንዶቹ ደግሞ እሷ ላይ ይፈርዳሉ። እኔ ታቃላችሁ ባለፈው እና በቀለሽ ከሆነት በኋላ አሁን በትዳር ውስጥ ገብቶ እንዲነው ብሎ ወደ አንዱ መወገን እንደማያዋጣ ደነግራችሁ ፈልጋለሁ። ሰው ምንላችሁ ፈልጌ ነው ከሁለቱም አቅጣጫ ከሁለቱም አንግል የሆነ ነገር ሳትሰሙ ፍርድ አትስጡ። እስኪ የተወሰነ አስተያየቶችን ላሰማችሁ። ሙስሊም ሙስሊም ነው የሚያገባው፣ ክርስቲያን ክርስቲያን ነው የሚያገባው፣ ፕሮቴስታንት ፕሮቴስታንትን ነው የሚያገባው። አንቺም በሃይማኖትሽ እኔም በሃይማኖቴ ነው። ይሄ ምንም ጥያቄ የለው። ወደ ትዳር ዓለም ስንገባ ሁልጊዜም በእምነት መመሳሰል አለብን። በእምነት ከተለያየን ከባድ ነው። ምን እንደገረመኝ ልንገራችሁ። አይ ወንዶች መጨረሻችሁ እኮ ይሄ ነው። እችን አንድ ፍሬ ልጅ እንደፈለግ ጢባሪቢ ተጫወተህባት፣ እንደፈለግ ገንዘቧን አጨርሰህ የተረዳችውን ገንዘብ ልጇን እንዳታሳድግባት፣ ልጅቷ ያላየችውን ነገር ሁሉ ቲክቶክ ላይ አውጥተህ አሳይተሃት፣ እንደፈለግ እንደ ሽንኩራም አድርገህ መጣሃት። አሁን ነው ሃይማኖት የታየክ። እኔ ግን አንዳንድ ሰዎች በጣም ነው የምትገርሙኝ። የሆነ ነገር ስትናገሩ ብዙሃንን ወክላችሁ የምትናገሩት ነገር ትንሽ ያስከፋል። አይ ወንዶች ብላን የተናገረችው፣ አሁን እኛ አይ ሴቶች ብለን ሁሉንም ሴቶች ወክለን ብንናገር ደስ ይላችኋል? ልክ እንደዛ ሁሉ ስትናገሩ ስፔሲፊክ ለይታቸው ነው መሆን ያለበት። ሁሉም ወንድ እንደዛ አይደለም፣ ሁሉም ሴትም እንደዛ አይደለም። እና ሴት ስለሆንሽ ለሴት መወገን፣ ወንድ ስለሆንክ ለወንድ መወገን ሳይሆን ጀስት ትክክለኛውን ነገር ነው መናገር ከተናገርክ ላይ ካልሆነ ዝም ማለት። ለማንኛውም መለያየታቸው ከተሰማ በኋላ ዋንትያም በራሷ መንገድ እንደዚህ ታይታ ውዴ፣ እኔ እና አንቺ ለዚህ ቀን ደርሰናል። ማሻሰበች ታቅደሽ ባዶ ነበር ባዶ ነበር ዜኪወቲ ባትኖሪበት ባትኖሪበት ለማንኛውም ነገርየው ማስታወቂያ ነው፣ ግን የሰራቸው ያው በፍቅር ሞድ ስለሆነ ብዙዎቹ የራሳቸውን አስተያየት እየሰጡ ነው። ሌላው መነጋገር የሆነው ጉዳይ 18 ዓመት ያልሞላትን ልጅ ማግባት ወይም ደግሞ የግብረ ስጋ ግንኙነት መፈጸም በህግ ያስጠይቅ። ሰላም እንደምን ሰነበታችሁ። እንግዲህ ከኋላ ያሉትን ልጆች አይ ቲንክ ይታያል። ኦኬ፣ ከወራት በፊት ጋብቻ እንደመሰረቱ አሁን ደግሞ እንደተለያዩ ዙ ሶሻል ሚዲያ ላይ እያየ ነው እና እነዚህ ሁለት ነገሮች ከተከሰቱ የሰራቱን ቪዲዮ ለማንሳት እና ይቅርታ ለመጠየቅም ዝግጁ ነኝ። አንደኛ ዋንትያ 18 ዓመት የሞላት ከሆነ፣ ሁለተኛ ደግሞ 18 ዓመት ሳይሞላት በ16 ዓመቷ እና ከዛ በኋላ ማለት ነው ፍትህ ሚኒስቴር ጋብቻ እንድትመሰረት ወይም ደግሞ እንደ ባልና ሚስት እንድትኖር የፈቀደላት ከሆነ አሁን የሚሰራው ቪዲዮ ለማንሳት እገደዳለሁ። ከዛ ውጭ ግን ማህበረሰቡን ሊያስተምር አይችልም ብዬ ስላመንኩኝ የራሴን አስተያየት እሰጣለሁ። እንግዲህ ጋብቻ የሚመሰረተው በሁለት ተቃራኒ ጾታ ባላቸው ሴትና ወንድ ማለት ነው 18 ዓመት ከሞላቸው እና ከዛ በላይ ከሆኑ ነው። ከዛ ውጪ የሚደረጉ ጋብቻዎች ወይ 16 ዓመታቸው ላይ ያሉ ፍትህ ሚኒስቴር ፍቃድ ከሰጠ ጋብቻ ሊመሰርቱ ይችላሉ። ከዛ ውጪ በራሳቸው የሚያደርጉት የጋብቻ መስረትም እንደ ባልና ሚስት መኖር ህጋዊ ውጤት የለውም። በዚህ መሰረት 18 ዓመት ካልሞላት ልጅ ጋር የግብረ ስጋ ግንኙነት መፈጸም በራሱ ወንጀል ነው። ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። ግን ዋንትያ 18 ዓመት አልሞላትም እንዴ? ካልሞላት እኮ ሪስክ ነው። እናንተ ግን እስከ ዛሬ የተነበራችሁ ነው እኮ እኔ ጥያቄ። አሁን እኮ ተለያዩ፣ ሳይለያዩ ይህን ክስ አታቀርቡም ነበር? አልተጋባንም ነበር ማለትም መብታችሁ ነው። እና ለማንኛውም ያለው ነገር ይህ ነው። ዋንትያ 18 ዓመት ሞልቷት ካልሆነ ህግ እንደሚጠይቀው እንግዲህ እንደዚህ የተናገረ ነው። አስቸጋሪ ነው። ለማንኛውም ግን በስተመጨረሻ ለመክራችሁ የምፈልገው ለሁላችሁም፣ ወደ ፍቅር ስትገቡ መጀመሪያ እምነታችሁን ብታዩ ትኩረት ብታደርጉ እመክራችኋል። ይሄ የእምነት ጉዳይ ምንም የማያደራድር ጉዳይ ነው። ካልሆነ ግን መጨረሻው አያምርም፣ ፉርሽ ነው የሚሆነው። ለማንኛውም የሰማነው ከአንድ ሳይድ ብቻ ነው። አሁን ከሁለቱም ሳይድ ሰምተን የራሳችንን ፍርድ ለመስጠት እንሞክራለን። ለጊዜው ግን ይሄ ነው ብሎ ወደ አንድ ጎን አዘን ብሎ ከመፍረድ እንቆጠብና የዛሬውን ፕሮግራማችንን እናጠቃልላለን። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሚቀጥለው በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ ግን በያላችሁበት ሰላማችሁ ይብዛል። ቻው ቻው። ይህ የድንቃድንቅ ዩቲዩብ ነው። ሰብስክራይብ